ሰላም ሰላም አድማጮቻችን ይሄ የናንተ የሆነው ቃል ብቻ ፖድካስት ፕሮግራማችን ነው ተመልሰን መጥተናል ሰላም ለማናችሁ እነስ ተመልካቾቻችን ናቸው ባይገርም እስከዛሬ አድማጮቻችን ነበር ስለ ነበረውና አልገባኝም ለምን አድማጮቻችንና ተመልካቾቻችንና የገባሽ ሰው እንዴ ነው እንደግዛብር መስከን ባለፈው ሳምንት ስለ የፓስተር ሐላፊነት ለማስተማር በሚል ታማኙ መጋቢ ለማስተማር ታማኝ መሆን አለበት የሚለውን ስናወራ ነበር መጨረሻ ላይ ኮንክሉድ ያደረግነው ምንድነው የሚያስተምረው መረክ ላይ ወጥቶ ዝም ብሎ የተሰማውን ነገርና ከመጽሐፍ ቅዱስ ውጪ የሆነ ነገር ማውራትና መለፍለፍ ነው አይደለም ብለን ኮንቴንት አለው ማስተማር ያለበት ነገር አለ ማስተማር ስንል እሱ ነው ብለናል ስለዚህ ምንድነው ኮንቴንቱና ዛሬ እሱን ኤክስፕሌን እናደርጋለን ያ መጽሐፍ ቅዱስ ታማኙ መጋቢ ማስተማር መቻል አለበት ይላል ስለዚህ ምን ያስተምር ለምሳሌ አስተምር ብቻ የሚል ተዛዝ የመጣ ቢሆን ኖሮ በጣም ያስቸግራል ምን ላስተምር በየቀኑ አዳዲስ ነገር ልፈጥር ነው ማለት ነው ዛሬ ምን ልንገራቸው ምቀጥለው ሳምንት ምን ልንገራቸው ይሄ በነግራቸው ደስ ይላቸዋል ያን በነግራቸው ደስ አይላቸውም ጌታን የሚያቆጥቱን ለተጨነቅ ነው ማለት ነው ነገር ግን በእንደዚህ አይነት ጥያቄዎች እንዳንደናበር እንደ አይነት ጥያቄዎች ጊዜያችንን እንዲያወስዱ መጽሐፍ ቅዱስ ምን ማስተማር እንዳለብን አስቀምጦልናል እንደ ክርስቲያን ደስ ሊለን ይገባል በጣም ለምንድን ነው እሱም ለመንፈሳዊ ህይወታችን መንፈልገው ነገር በቃሉ ውስጥ አለ ምንም ይጨመርበት ነገር የለም ይቀነስበት ነገር የለም እንደውም ስለ ቃሉ በቂ ነው የሚለው ነገር ላይ አንድ ማንሳት ያለብን ነገር ምንድነው የተለያዩ ፕሮፌሽኖች ከዚህ ፊት እንደ ማንስተን አውርተና ቃል ለሌላ ፕሮግራም ላይ አክቹአሊ የተለያዩ ፕሮፌሽኖች በየጊዜው አፕዴት ይደረጋሉ ለምሳሌ ህክምና ላይ በፊት የነበሩ መድኃኒቶች አሁን ማነጠቀማቸው አሉ ሜቢ አሁን ያሉ ደግሞ ኤክስፓየር የሚያልፍባቸው አሉ አዲስ ግኝቶች ይመጣሉ ሶ አንድ ትጉ የሆነ ዶክተር ምን ማድረግ መቻል አለበት ምን አዲስ ግኝት አለ ምን ለወደፊት እየመጣ ነው ምንስ አልፎበት አይደለም ነገር ሁሉ ግዜ ማየት መቻል አለበት ይሄ ሙያንም መውሰድ እንችላለን በየጊዜው አዋጆች ይሻራሉ በየጊዜው ማሻሻያዎች ይወጣላቸዋል በየጊዜው አዳዲስ መመሪያዎች ይወጣሉ ስለዚህ ጣበቃ ራሱን በየጊዜው አፕዴት ማድረግ መቻል አለበት ማለት ነው ምን አዲስ ጎትቷል ምንስ ተሽሯል ምንስ ተሻሽሏል ምንስ ሊወጣ ነው ስራችን እንዴት ነው አፌክት የሚያደርገው ምን ሰጠውን ሰርቪስ እንዴት ነው አፌክት ሊያደርግ የሚችለው የሚመጡትን ክላይንቶችስ እንዴት አፌክት ሊያደርግ ይችላል የሚለውን ነገር ከግምት ውስጥ በማስገባት ራሱን ሁሉ ጊዜ አፕዴት ያደርጋል ከምንም በላይ ደስ የሚለው ግን ቅድም እንዳልኩት ወደ ጌታ ቃል ሲመጣ እንደ አይነት ነገር የለም ምን ተቀየረ ምን ይቀየራል ምን ይመጣል ምን ይወርዳል ምን ይሻራል የት የለም ሁሉ ምን የሚያስፈልገን ነገር ሁለተኛ ጢሞቴዎስ 3 ከ15 እስከ 17 እንደሚናገረው ለመገዘዝ ለማስተማር በጽድቅ መንገድ ለመምራት የጌታን ሰው ሁሉ ነገር ብቁ አድርጎ ሊያበቃው በቂ እንደሆነ እግዚአብሔር ቃል ፊት ለፊት ይናገራል ስለዚህ በኮንፊደንስ ቃሉን ከፍተን ምን ማስተማር እንዳለብን እንደሚነግረን እያወቅን ማንበብ እንችላለን ኮንቴንቱ ደግሞ ምንድነው አስተማሪው ያስተምርን የተባለው ይዘቱ ምንድነው እሱ የሚያስተምረው ትምህርት ወንጌል ብቻ ነው የኛ ጥሪ ወደ ዓለም ሁሉ ሂዱ ነው አይደል? እንግዲህ ወንጌልን ስበኩ የኃጢያትን ስርየት ለዓለም ሁሉ አውጁ ነው። ያ ደግሞ ምንድነው? የወንጌል መልእክት ነው። እሱ እንድናስተምር ነው የተጠራ ነው። የወንጌል መልእክት ምንድነው ብለን ወደ ወንጌል ምንድነው ብለን ስለጠይቅ አይ ቲንክ መጠየቅም ያለብን ይመስለኛል። ሮሜ ምዕራፍ 1 ከቁጥር 1 እስከ 4 ይሰጠናል። ወንጌል ከዳዊት ዘር ስለመጣው ስለማን ነው? ስለ ኢየሱስ ክርስቶስ ነው ብሎ ይዘጓልና ወይ ደግሞ ይሄንን ሐሳብ ራሱ ስናስፈፈው ምንድነው ወንጌል የሚጀምረው እግዚአብሔር ይወድሃል ከሚለው አይደለም አይ ቲንክ በጣም የተሳሳተ በዚህ ዘመን የተሳሳተ ነው ያለው ነገር አንዱ ይሄ ነው አይደለ ወንጌል ስናገር እግዚአብሔር ይወድሃል ነው ወንጌል ከዚህ አይደለም እንጂ ስለዚህ ከየት ነው የሚጀምረው ወንጌል መጽሐፍ ቅዱስ ይነግረናል አይደለ ገና ስንጸነስ ጀምሮ በኃጢአት ጸነስን ስንወለድ በደለኞች ከዚህም የተነሳ ገና ከልጅነታችን ብቻ በጣም ይገርም ቃላል ዘውትር የልባችን ሐሳብ ወደ ክፋት ብቻ ዘውትር ብቻና ወደ ክፋትና ወደ ኃጢአት ብቻ የሆነ ሰዎች እንደሆነ ይናገራል ልባችንም ከምንም ነገር በላይ ተንኮለኛ እንደሆነ መጽሐፍ ቅዱስ ይናገራል በበደላችንና በኃጢአታችን ሙታን እንደነበር ይናገራል ከዚህም የተነሳ ገና ነው ከፍጥረታችን የቁጣ ልጆች እንደሆነ ይናገራና ምን ለማለፍ ፈልገው ነው ገና ከፍጥረታችን የቁጣ ልጆች ስንወለድ በደለኛ ሆነን የተወለድነው አይደል ከኃጢአት ጋር የተወለድነው የኃጢአት ደሞዝ ምንድነው ሞት ነው ገና ስንወለድ የእግዚአብሔር የቁጣ መግለጫ መሳሪያዎች ሆነን የተወለድነው ነውና ወንጌል አንዱ የመጀመረው ምንድነው ኮንቴንቱ ምንድነው ኃጢአተኝነትን ኤፈሳይዝ ማድረግ ነው ማለት ነው ያ ኤግዛክትሊ አሁን አንተ እንዳነሳው ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው ይላል ሉክ ኖርማሊ ሰው ስራ ሰርቶ በወሩ መጨረሻ ወይንም ብቻ በሚከፈልበት ሰዓት ደሞዝ እንደሚከፈለው ሁላ እኛም ለኃጢአታችን እግዚአብሔር ምን እንደሚከፍለን
ሞት ነው የሚከፍለን። ሁሉም ሰው ደግሞ ኃጢአተኛ ነው። አንድም የሚቀር ነገር የለም። ሮሜ 3 ከ10 እስከ 20 እሱን ነው የሚናገረውና 23 ላይ ሁሉም ሮሜ 23 23 ላይ ደግሞ ሁሉም ኃጢአትን ሰርቷል ከእግዚአብሔርም ክብር ጎድሏል። ከዛ በፊት ደግሞ ሁሉም ከእግዚአብሔር እየሸሸ እንዳለ እግዚአብሔር ማን እንደማይፈልግ እግዚአብሔር ማን ማወቅ እንደማይፈልግ ጻድቅ የለም ማንንም ጻድቅ አንድም እንኳን የለምና መልካም የሚያደርግ አንድም ሰው የለም ይላልና ለሰው በተወሰነ መልኩ ከአምሮ በላይ ይሆናል ብዬ ገምታለሁ። እንዴት በዚህ ዓለም ላይ እስከዛሬ አንድ መልካም የሚያደርግ ሰው የለም? ኤክሴፕት አንድ ሰው ያ ክርስቶስ ብቻ ማለት በዚህ ምድር ላይ ተመላለሰ መልካም ነገር ያደረገ መልካም የነበረው ክርስቶስ ብቻ ነው። ፍጹም አምላክ ፍጹም ሰው ነው ክርስቶስ ብቻ ነው። ከሱ በስተቀር ግን በዚህ ዓለም ላይ የተመላለሰም ከዚህ በፊት ወደፊትም የሚመላለሰው ሁሉ ኃጢአተኛ ነው። አንድም እንኳን መልካም ማድረግ የሚችል ሰው የለም። ሰዎች በብዛት ይሄን ስትነግራቸው እንዴ እኔ መልካም ነገር እኮ ማድረግ እችላለሁ ይላሉ። መጽሐፍ ቅዱስ ግን የሚናገረው ይሄ መንፈሳዊ ዓለሙን ነው። ለምሳሌ ጎረቤትን ልትረዳት ይችላል እሱ መልካም ነገር ነው። ግን ይሄ ቨርቲካሊ እኛ እግዚአብሔር መፈለግ እንደማንችል ነው መልካምን ነገር ዲፋይን የሚያደርገው ቃሉ ስለሆነ ማለት ነውና መልካምን ነገር ወይንም መልካም የሚባለውን ነገር ቃሉ እንዴት ነው ዲፋይን የሚያደርገው? እኔ የምመኘውን ነገር እንዳለ ለጎረቤቴ የመመኘት ነው። እኔ የምፈልገውን ነገር እንዳለ ለጎረቤቴ መስጠት ነው። እኔ በህይወቴ የምፈልገውን ነገር እንዳለ ለጎረቤቴ የመመኘት ነውና እንደዛ የሚኖር ሰው የለም። ያለውን ነገር ሁሉ ለጎረቤቱ የሚሰጥ የለም። ለክ እንደ ሀብታሙ ልጅ ማለት ነው አይደል? ኤግዛክትሊ ክርስቶስ ጋር መጥቶ የዘላለም ህይወት ለማግኘት ምን ላርግ ብሎ ሲጠይቀው ያ ምን ልስራ ብሎ ሲጠይቀው 10 ትእዛዛትን ጠብቅ አለው። እኔ እኮ ከህፃነት ጀምሮ እነሱን እያደረኩ ነበር አለው። በቃ እንደዛ ከሆነ ያለህን ሽጥና ተከተለኝ። ከበደው፣ ፊቱ ጠቆረ ይላል። ፊቱ ጠቆረና ተመልሶ ሄደ። ለምን? ከምንም በላይ ማንን ነበር የሚወደው? ገንዘቡን ነው የሚወደው። ነገር ግን ይሄ ሰውዬ ራሱን እንደምን ነበር አድርጎ የሚቆጥረው? እንደ መልካም ሰው አድርጎ ይቆጥር ነበረ። ዋሽቶ ማክሶ የለም በዚህ ምድር። ሁላችንም ዋሽተናል። ሁላችንም አጭበርብረን እናውቃለን። ቃሉ እንደሚናገረው ደግሞ ምንድን ነው አትዋሽ። ኢቨን ሬቨሌሽን ላይ ሲናገር ምን ያለ አንድ ውሸት እንኳን የሚወሸው የጋነብ እሳት ይገባዋል ያልና ከሚመጣው ቁጣ አንድ የሚያመልጥ ሰው የለም። ለዚህ ነው ሁሉም ኃጢአትን ሰርተዋል ከእግዚአብሔርም ክብር ጎለዋል። መጨረሻው ደግሞ ምንድን ነው? የጋነብ እሳት ነው ማለት ነው። መጥምቁ ዮሐንስ አንድ በጣም ወደው ቃል ይናገራል። በጣም ትምክተኛ ለሆኑ ፈሪሳውያን ነው እና እናንተ የፉኝት ልጆች ሆይ ሊመጣ ካለው ቁጣ ማን እንድታመልጡ ነገራችሁ ይላችኋል። ምንድን ነው እያላችኋል? የነገራችሁ ሰው ካለ ተሳስቷል፣ ልታመልጡ አትችሉም አይነት ነገር ነው እና ኢዮብ ቅድም እያነሳን ነበር አይደለ? ኢዮብ ምዕራፍ 11 ቁጥር 20ን ስለ ኃጢአተኞች ሲናገር ተስፋ የላቸውም፣ ለምሮ ተስፋ የሌላቸው ማምለጫ የላቸውም እናይናላ። ቅድም ስለ መልካምነት ስታወራ ነበርና መጽሐፍ ቅዱስ እንዴት ነው መልካም የሚለው ነገር ዲፋይን የሚያደርገው ብለን ስጠይቅ ሉቃስ 3 ነው መሰለኝ ሰዎች ይመጡና ክርስቶስን ይሉታል መልካም አስተማሪ ሆይ ብለው ይጠይቁታል። አንድ ጥያቄና የክርስቶስን አምላክነት ስላልተረዱ ክርስቶስም እንዳልተረዱ ስለገባው ምን ይላቸዋል? ለምንድን ነው መልካም የምትሉኝ? ከአንድ ከእግዚአብሔር ውጪ ማንም ምን መልካም የለም ይላቸዋል። በጣም የሚገርም ነገር ነው። ምንድን ነው እያለ ያለው? እኔ አምላክ መሆኑን አላወቃችሁም እና ዝም ብላችሁ እንደ ኖርማል አስተማሪ መታችሁ መልካም አስተማሪ ስትሉኝ ተሳስታችኋል። ምክንያቱም መልካም ማነው? አንድ እግዚአብሔር ብቻ ነው ይላላ። ቅድም እንዳነሳው ጻድቅ ማንም የለም አንድም ስንኳ ይላላ። ከዚህ ጥቅሱ ሁሉም ሰው ማለት ሁሉም ሰው ነው የሚካተተው፣ ማንም የሚያመልጥ ሰው የለም እና አንድ መልካም ሰው የለም አንድ ጻድቅ ሰው የለም። መጽሐፍ ቅዱስ ይህንን ነው የሚያስተምረን ስለ መልካምነት ማለት ነው። ያ ኤግዛክትሊ። ግን ሰው በተወሰነ መልኩ አይ እኔ እኮ እግዚአብሔርን ህግ በተቻለ መጠን ጠብቃለሁ፣ እኔ እኮ በተቻለኝ መጠን ቃሉን አነባለሁ፣ እኔ እኮ በተቻለኝ መጠን እግዚአብሔር ለማስደሰት እሞክራለሁ። እንግዲህ ሰውኛ በሆነ መንገድ የምንሞክረው ነገር ማለት ነው። መጽሐፍ ቅዱስ ግን ሲናገር ምን ይላል? እግዚአብሔርን እንዲሁም መልካም ስራችን የመርገም ጨርቅ ነው ይላል። እና ኢቭን መልካም እንኳን የሚለው ነገር ኢቭን በእግዚአብሔር ፊት አጸያፊ ነው፣ በሱ ዘንድ ተቀባይነትም የለውም ይላል ኦልድ ቴስታመንት ላይ ሲናገር። በህግ ማንም ራሱን ማዳን አይችልም። ህግና ህግጋትን በመጠበቅ ህግን ቀን ከሌሊት በማንበብና በመጠበቅ የዘላለም ህይወት ሊገኝ አይችልም። መጽሐፍ ቅዱስ ግልጽ አድርጎ ይናገራል። ገላትያ 3:11 ላይ ሲናገር ምን ይላል? ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በህግ እንደማይጸድቅ ግልጽ ነው። መጽሐፍ ቅዱስ እኮ ማንም በእግዚአብሔር ፊት በህግ እንደማይጸድቅ ግልጽ ነው ይላል። ከዚህ በላይ ግልጽ የሆነ ቴክስት ራሱ መፈለግ መቻል የለብንም። ሰይጣን ብልጥ ነው በጣም። ምንድን ነው ሰዎች ወደ እውነት እንዳይመጡ ስለሚፈልግ በተቻለው መጠን ሰዎች ከቃሉ እንዲሸሹ ያደርጋል። ኢቭን ቤተክርስቲያን እንኳን ሄደ አሁን የእግዚአብሔርን ቃል ብዙ ቦታ አትሰማ። ህግ በስነስርዓት አይሰበክም፣ ወንጌል በስነስርዓት አይሰበክም። ሰይጣን በዚህ ደስተኛ ነው የሚሆነው። ለምን? ሰዎች አይ እኔ ራሴን በህግ ማዳን እችላለሁ፣ አይ እኔ ራሴን በክርስቶስ እኮ አምናለሁ፣ እግዚአብሔር አንደኛ ልጁ ለእኔ እንደላካ አምናለሁ፣ ስለዚህ አሁን መልካም ስራ ሰርቼ በተቻለ መጠን መልካም ስራዬ ከክፉ ስራዬ ከበለጠ ምን ይላሉ? የዘላለም ህይወት አለኝ ብለው ይናገራሉ። መጽሐፍ ቅዱስ ግን ኖ ኖ ኖ ኖ ኖ አንድም ሰው በህግ መጽደቅ አይችልም ይላል። ገላትያ 3:21 ላይ ሌላ ቦታ ደግሞ ሲናገር ምን ይላል? ህግ የተሰጠው ህይወትን ለማስገኘት ቢሆን ኖሮ በእርግጥም ጽድቅ
በህግ በኩል በተገኘ ነበር ይላል። ሉክ ህግ የመጣው ህይወትን ሊሰጣቸው አይደለም፣ ህግ የመጣው ህይወትን ሊሰጥማ ቢሆን ኖሮ በዛ በኩል በጸደቅን ነበር ይላል ጳውሎስ። ነገር ግን ህግ የመጣው ደግሞ ብሎ ሮሜ ላይ ምን ይናገራል? ህግ በመጣ ጊዜ ኃጢአቴን ገለጠው። ሶ ህግ የመጣው እኛ ምን ያህል ኃጢአተኞች እንደሆንን እግዚአብሔር ካስቀመጠው መስፈርት ወይንም ስታንዳርድ በታች እንደምንኖር የእግዚአብሔርን ህግና ህግጋት ሁሉ ጊዜ የተላለፍን እየኖርን ስላለ ህግን በፍጽምና መጠበቅ እንደማንችል በመረዳት ተስፋ ቆርጠን ኦ እኔ ቁጣ ልጅ ነኝ የሚለው ነገር እንዲገባን ነው እንጂ ህግ የተገለጠው ህግን ተጠቅመን ራሳችን እንድናድን አይደለም ይላል። ገላትያ 2:16 ላይ ደግሞ ሲናገር ምን ይላል? ሰው በኢየሱስ ክርስቶስ በማመን እንጂ ሉክ በማመን እንጂ አትድንም እኮ ያለ ሰው በኢየሱስ ክርስቶስ በማመን እንጂ ህግን በመጠበቅ እንደማይጸድቅ እናውቃለን። አትሞኙ እኮ ነው የሚለው የገላትያ መልእክት እኮ። እንደጠቀለል አድርገን ስናየው ምንድን ነው? ወንጌል ጳውሎስ ወንጌል ሰብኮላቸው ወደ ዘላለም ህይወት የመጡ ሰዎችን አይሁዳውያን በመካከላቸው ገብተው ምን አሏቸው? አይ የዘላለም ህይወት የሚገኘው ምን በማድረግ ነው? በክርስቶስ ኢየሱስ በማመን ብቻ ሳይሆን ህግን በመጠበቅ ነው ብለው በገላትያ አውራጃ የነበሩ አብያተ ክርስቲያናትን የስተት አስተማሮች ወይንም አይሁዳውያን ገብተው ምን ይሏቸው ነበር? እያታለሏቸው ነበር። እና እንደውም ማን ነው እየበጠበጣችሁ አሉ እናንተ መካከል ገብቶ ይላል። ማን ነው አዚህም ያረገባችሁ? በመንፈስ ጀምራችሁ በስጋ ልጨርሱ ትፈልጋላችሁ? እያለ የማንቂያ ደውል ያሰማቸው ነበር። እና ጳውሎስ ይሄ ገላትያ የመጣው ምንድን ነው? ማንም ራሱን በህግ ማዳን አይችልም የሚለውን ለማሳየት ነው። ከዛ ባለፈ ሮሜ 3:20 ላይ ምን ይላል? ስለዚህ በህግ ህግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም፣ ይልቁንም በህግ አማካኝነት ኃጢአትን እንገነዘባለን ይላል። ሉክ ማንም ህግን በመተግበር ራሱን ማዳን አይችልም። እኔ በክርስቶስ አምኜ ሲደመር መልካም ስራ ሲደመር ህግን መጠበቄ ማንንም አያድንም። እሱ ወዴት? ወደ ገሃነብ የሚያስገባ መልእክት ነው ይላል ጳውሎስ። እሺ አሁን ያልከውን ገባኝ ሊል ይችላል አንዳንድ ሰው። እና አንድ አሰምሽን እንፍጠር። እሺ ህግ ለማጽደቅ መጣ እንበል፣ አይደለም ግን ለማጽደቅ መጣ እንበል፣ መጽደቅ እንችላለን? መጽሐፍ ቅዱስን ስንጠይቅ በፍጹም አይደለ። ብዙ ሰው የህግን ኤክስቴንት አንደርስታንድ ወይ ደግሞ የህግን ጥግ አንደርስታንድ የሚያደርግ አይመስለኝም። ምክንያቱም የህግን ጥግ ከተረዳን እንኳን ለመዳን ለማድረግም ከአቅማችን በላይ እንደሆነ እንገነዘባለን። እና የህግ ፍጻሜ ምንድን ነው? ክርስቶስ 2 ያስቀምጥልናል፣ እግዚአብሔር አምላክን በፍጹም ልብ በፍጹም ሀሳብ ውደድ፣ ባልንጀራህን እንደራስህ ውደድ። እሱን ደግሞ ሰማፕ ሲያደርግልን ማቴዎስ ምዕራፍ 5:48 ላይ ምን ይላል? የሰማይ አባታችን ፍጹም እንደሆነ አባታችሁ ፍጹም እንደሆነ እምን እናንተም ፍጹማን ሁኑ። አንደኛ ጴጥሮስ ላይ ማንዴ ታሳብ ነው 1:16 ላይ የሚያስተላልፈው እኔ ቅዱስ እንደሆንኩ ምን እናንተም ቅዱሳን ሁኑ። እና እግዚአብሔር ከኛ የሚፈልገው ምንድነው? አለመዋሸትን አይደለም፣ አለመግደልን፣ አለመመንዘርን ሳይሆን ፐርፌክሽንን ነው። ኢትዮጵያን አንድ አባባል አለን አይደለ? ከብረት ዝገት ከሰው ምን ስህተት አይጠፋም። እና ሰው ከሆንክ ምንድነው ኢምፕሊኬሽኑ? ኃጢአተኛ ነው ወይ ደግሞ ስህተት አለብህ ነው፣ ኃጢአተኛ ነህ ማለት ነው። እና ቅድም እንዳነሳለ ሁሉም ሰው ምን ኃጢአትን ሰርቷል። አንድ ኃጢአት አንድ ውሸት አንተን ወደ ገሃነም ለመክተት በቂ ነው። እና የህግ ኤክስቴንት ምንድነው? ፍጽምና ነው። እሺ ከዛ ባለፈ ደግሞ ሌላ እንመልከት። ያዕቆብ መልእክት ላይ አንድ በጣም የሚገርም የሚያስተላልፈል ነገር አለ። እድሜህን ሙሉ ህግን ጠብቀ ልትሞት ስትል አንድ ነገር ብትዋሽ ገሃነም ትገባላ መልእክት ነው የሚያስተላልፉ። እና ምንድነው የሚለው? አትግደል የሚለውን ጠብቀ አትዋሽ የሚለውን ብትስት፣ አታመንዝር የሚለውን ብትስት እንደ ገደል ይቆጠራል። ሙሉን ጠብቀ አንዱን ብትስት ምን በሙሉ እንደ ሰዓት ምን ይቆጠርባል ይላልና መጽሐፍ ቅዱስ ገላትያ ላይ ምንድነው የሚለን? በህግን በመጠበቅ መዳን የሚፈልጉ ሰዎች እንዳለ በህግ መጽሐፍ ላይ የተጻፈውን እንዳለ ምን ማድረግ አለባቸው? ያንን የማያደርጉ ከሆነ ደግሞ ምንድነው? የተረገሙ ይሆናሉ፣ ከህግ እርግማን በታች ይሆናሉ ይላልና የህግ እርግማን ደግሞ ምንድነው? ሞት ነው አይደል? ስለዚህ ምንድነው ተስፋችን? እስቲ ሉክ ሰዎች ይሄን በስነ ስርዓት መረዳት መቻል አለባቸው። ሁላችንም ክርስቲያኖች ማለት ነው፣ እኛንም ጭምር ሁላችንም ክርስቲያንም ያልሆነ ሰው መረዳት መቻል አለበት። ይሄን ወንጌል ማለት ይሄ ስለሆነ ማለት ነው። ቅድም ያነሳው ጥቅስ ላይ 10ቱ ትእዛዛት አንደኛው ምንድን ነው የሚለው? በፍጹም ልብህ በፍጹም ማንነት ፈጣሪን ውደድ ነው የሚለው። ማን እንደዛ ይኖራል? ሁል ጊዜ እኮ በፍጹም ማንነት እግዚአብሔርን ውደድ፣ በፍጹም ልብህ እግዚአብሔርን ውደድ፣ በፍጹም ማንነት እግዚአብሔር ሁል ጊዜ አንድ ቀን አይደለም አንድ ሰከንድ ሳዘነጋው ማለት ነው። አንድ ሰከንድ ሳዘነጋው እግዚአብሔር እንደዛ የሚወድ ሰው የለም በዓለም ላይ ማለት ነው። ኢቭን አንዳንድ ጊዜ እንኳን ቸርች ውስጥ ቁጭ ብለን ሐሳባችን ሌላ ቦታ ነው ያለው። ከዛ ባለፈ ደግሞ አንደኛው ትእዛዝ እግዚአብሔርን በፍጹም ልባችን መውደድ ማለት በሁሉ ነገር በሱ መታመን ማለት ነው። ስንቴ ነው እግዚአብሔር ጀርባውን የሰጠን የሚመስለኛ? እሱ እኮ እንደዛ አላረግም በቃሉ ተናግሮ ያ ኤግዛክትሊ አልተዋችሁም እንትን ቤተሰብ እንደሌላችሁ እናንተን አልተዋችሁም እያለ እኮ ቃል ኪዳን ገብቶልናል። እና አንዳንድ ጊዜ ግን እግዚአብሔር የራቀ ይመስላል። እንዜን ወይ ብራችን ላይ እንመካለን፣ ወይንም ዘመድ ላይ ትመካለን፣ ወይ ትምህርት ላይ ወይ እውቀት ላይ
ነው እንደዛ አታርግ ለአንድ ሰከንድ እንኳን እንደዛ ማረግ አይፈቀድልህም ለምን እግዚአብሔር አምላክህን በፍጹም ልብህ በፍጹም አንተ የምትወድ ከሆነ እሱን ታምነዋለህ እሱን ትደገፈዋለህ ማለት ነው ሌላኛው ደግሞ እግዚአብሔርን በፍጹም ልብህ መውደድ ማለት እግዚአብሔርን መፍራት ማለት ነው እግዚአብሔርን ሳንፈራ እንመላለሳለን እንዲሁም አንዳንድ ጊዜ ሰውን ከእግዚአብሔር በላይ መንፈራበት ሰዓታትም አሉ በህይወታችንና እንትናንሽ እንኳን ምንላቸው ነገሮች አንተ አሁን ቀደም እንዳልከው አንዳንድ ሰው በቃ ኃጢያትን ወይ ማመንዘር ሊሆን ይችላል ከግድያ ጋር ያየ ወነ በጣም ኤክስትሪም ይባሉትን ነገሮች ይወስድና አይን እነሱን ያረኩ አይደለም ይላል ኖ ኢቭን እግዚአብሔር ራሱ በፍጹም ልባችን ዓለም ወደዳችን ለአንድ ሰከንድ እንኳን ብትሆን የጋነብ ሰዓት ውስጥ ያስገባነ በቂ ነው እና የህግ ኤክስቴንት ወይንም የህግን ጥግ በሰንስራት መረዳት መቻላል ምን ያህል ከባድ እንደሆነ ሉተርን አንድ ሊያሳብደው የደረሰው ነገር እንደውም ይሄ ነበር በ16ኛው ክፍለ ዘመንና የሮም ቴዎሎጂ ምን ብሎ ያስተምሩ ነበር ኃጢያትን ስትሰራ በሰራው የኃጢያት መጠን ብዛት መናዘዝ መቻላል ብለም ሁሉንም አንድ ማይቀርብ ለምሳሌ 200 ኃጢያት ከሰራ 200ንም ከተናዘዝክ ብቻ ነው እግዚአብሔር ይቅር የሚለው ብሎ ያስተምራሉ 199 ከተናዘዝክ አንዷን ስላልተናዘዝክ ይቅር አትባልም ማለት ነው አትሊስት ላልተናዘዝከው ኃጢያት ካለ ደግሞ ያው በዚህ ነው ቴሪፋይ የሚያሰውችን የሚያስጨንቀው የነበረው ጋህነብ ትገባለ ብሎ ያስተምሯቸው ስለነበረ ማለት ነው ሉተር በተቻለው መጠን ኮንፌሽን ሲገባ በጣም ከአቅም በላይ ለረጅም ሰዓታት ይናዘዝ ነበርና እንደውም አንዳንድ ጊዜ ኃጢያቱን ከተናዘዘ በኋላ ለሁለት ለሶስት ሰዓት ይሄድና የሆነ ኃጢያት ዝለውና ተመልሶ መጥቶ ይናዘዛል በኋላ ግን መጽሐፍ ቅዱስ ላይ ምን አየ ለካ ሳናስብ ምን ሰራው ኃጢያት አለ ከታም ተታስተውሰዋል እሱ እሱን አንድ ላይ ያሳብደው የነበረውና እኛ ኢቭን እንኳን አስበን ራይ አንዳንድ ሳናስቦ ራስዎ ኃጢያት እንሰራለን ያን ያህል በኃጢያት ጭምልቅልቅ ያለን ሰዎች ነን በኃጢያት ውስጥ ተውጠን ምን ኖር ሰዎች ነንና ለምሳሌ አሁን አንተ ቅድም ገላትያ ላይ ስታነሳ ነበር አይደለ እኔ በህግ ራሴን አድናለሁ የሚል ሰው ሁሉንም ህግ መጠበቅ መቻል አለበት እና ሰዎች ምን ብለው ያስባሉ በብዛት በክርስቶስ አምናለሁ አይ ከዛ በህግም በመጠበቅ ማምናለሁ እኔ መልካም ስራ ሰርቼ በክርስቶስ በማመኔ ዘላለም ህይወት ይሰጠኛል ይላሉ መጽሐፍ ቅዱስ ምን ያለ ሲናገር ገላትያ ላይ በህግ ራሱን ለማዳን የሚሞክር ሙሉ በሙሉ በህግ ራሱን ለማዳን የሚሞክርም ቢሆን በክርስቶስ በማመን ሲደመር በመልካም ስራ በህግ ራሴን አድናለሁ ብሎ የሚያስብ ሰው ይላል ጳውሎስ ክርስቶስ ለሱ ከቶውኑ አልመጣለትም ክርስቶስ ለሱ አልሞተለትም ምን ያለ ነው ጋህነብ ትገባለ ነው ሕዝቅኤል ምዕራፍ 18 እና ሮሜ 18:20 እና ሮሜ 6:23 ላይ አንድ አይነት ሐሳብ ነው የሚያስተላልፈው ኃጢያት የምትሰራ ነፍስ ሷ ምን ሞት ይገባታል ወይ ደግሞ የኃጢያት ደሞዝ ምንድነው የሚለው ሞት ነው ይለናልና ሁለተኛ ጢሞቴዎስ 4:8 እና መዝሙር 7:11 ላይ ምንድነው ያለው እግዚአብሔር ጻድቅ ፈራጅ መሆኑን ይናገራልና እግዚአብሔር ጻድቅ ፈራጅ ከመሆኑ የተነሳ ሉክ ምሳሌ መውሰድ እንችላለን ኃጢያት ሰርተ ወይ ደግሞ ወንጀል ሰርተ ፍርድ ቤት ሄደ ድሮ ለወንጀል የሚገባን ቅጣት ሳትቀበል ልትመጣት ይችላል ለምን ዳኛው ኮራፕትድ ከሆነ ዝም ብሎ ሊያልፍ ይችላል ገንዘብ ተሰጥቷል ልታልፎ ይችላል እግዚአብሔር ጋር ሲመጣ ግን እንደዚህ ብሎ ነገር የለም ኃጢያተኛ ነን የኃጢያት ደሞዝ ሞት ነው እግዚአብሔር ጻድቅ ፈራጅ ነው ስለዚህ የሚገባን ነገር ይሰጣል which is ኃጢያት የዘላለም ሞት መንፈሳዊ ሞት እና ድሮ ዘጸአት ምዕራፍ 34 ቁጥር 7 ላይ ነው አረ የሚናገረው እግዚአብሔር መቼም ማለት ነው የሰራነውን ኃጢያት በፍጹም አያልፍም በፍጹም አልፈም እና ምንድነው ያስተላለፈ ያለው እግዚአብሔር ኃጢያተኛውን ሁሉ ይቀጣል እግዚአብሔር ጻድቅ ፈራጅ ስለሆነ ኃጢያተኛውን ይቀጣል እኛ ኃጢያተኛ ነን እይ ሁላችንም ኃጢያተኛ ነን እግዚአብሔር ጻድቅ ፈራጅ ነው ስለዚህ ምንድነው ተስፋችን የዘላለም ሞት ገሃነም ነው ስለዚህ እንዴት ነው ማምለጥ የምንችለው ሉክ እንደውም ሶሪ ወደ ወንጌል ወደ መልካም ዜናው ከመግባታችን በፊት እግዚአብሔር ኃጢያተኛን የማይቀጣ ከሆነ የፍቅር አምላክ አይደለም እግዚአብሔር ኃጢያተኛን የማይቀጣ ከሆነ ጻድቅ አምላክ አይደለም ሉክ ሲምፕል ኤግዛምፕል እኮ አሁን ወሰድክ የፍርድ ቤቱም ማለት ነው ለምሳሌ ሰው ደፍሮ እጅ ከፍጅ ተያዘ አንድ ሰው ፍርድ ቤት ሲሄድ ምን ምን ያልከ ሰው ደፍሮ ሻይን ሌላ ነገር ያልከ መስሎኝ በምክንያት ሬፕ ወንጀል ስለሆነ ማለት ነው ፍርድ ቤት እጅ ከፍንጅ ተይዞ ቢሄድ ቢገባ ለምን እንደሳቀ አኔ ሌላ ነገር ያወራ መስሎኝ ነው ባልጋ አዳም ተስኝ ፍርድ ቤት ቢሄድ ሰውዬ ዳኛው ትክክለኛ ፍርድ ካልሰጠው ለምሳሌ ነፃ ወጣል ቢለው ጻድቅ ፈራጅ አይደለም ታዝናለህ በጣም ለምን ይሄ ሰውዬ አጥፍቷል ለጥፋቱ ደግሞ የሚመጥን ቅጣት ይገባዋል ስለዚህ ጻድቅ ፈራጅ ከሆነ ይሄ ዳኛ ምን ያረጋል ወነተኛ ፍርድን የሚገባውን ፍርድ ያስተላልፋል ማለት ወደ እግዚአብሔርም ስንመጣ እንደዚህ ነው ሉክ ከሰው እንደዚህ ምን ተብክ ከሆነ የጽድቅ ፍርድ ከኃጢያተኛ ሰው ምን ተብክ ከሆነ እንዴ ከእግዚአብሔር አንተብክ የሰማይ የምድር ፈጣሪ ከሆነ ፍጹም ከሆነ አምላክ እንዴት ነው እንደዚህ ነገር ማን ተብከው ኃጢያተኛ በፊቱ ሊቆም የማይችለው አምላካችን
ጻድቅ ቅዱስ የሆነ አምላካችን እንዴት ለኃጢአተኛው ትክክለኛው ፍርድ አይሰጥም? ያ ትክክለኛ ፍርድ ደግሞ ምንድነው? የሞት ፍርድ ነው። ከዛ ባለፈ ሰዎች አይን የመልካም ስራዬ ግን እንደዚያ አትፍቻ አቃለው ለነገር ግን መልካም ስራዬ ደግሞ ከክፉ ስራዬ ስለሚበልጥ እግዚአብሔር አንድ ቀን ሽልማቴን የዘላለም ህይወት ይሰጠኛል ይላሉ። ኖ አሁን ይሄ ሰውን ደፍሮ ፍርድ ቤት የቆመውን ሰውዬ ዳኛው ጥፋተኛ ነህ ለምሳሌ የሞት ቅጣት ተፈርዶብሃል ብለው አይ እኔኮ መረዳቸው ሰዎች አሉኝ ቢል ማምለጫ የለውም። ለምን ባጠፋው ነው እንጂ የሚቀጣው በሰራው መልካም ስራ ልክ አይደለም። ለታመልጥ አልችል እኔ መልካም ብራይብ ሊያረከው ነው ማለት ነው ዳኛውን አይ በመልካም ስራ ብራይብ ልታረጋው እየሞከርክ ነው እግዚአብሔር ጋር እኔ መልካም ስራን ስትል ብራይብ ልታረጋው እየሞከርክ ነው ሊሆን አይችልም። ይሄ ደግሞ እግዚአብሔር ጻድቅ አምላክ ስለሆነ ትክክለኛ ፍርድ ይሰጣል ማለት ነው። ቀደም ራሳችን በራሳችን ስለማጽደቅ ያወራን ነበርና ወደዛን መለስ ቀደም ያወራን ነበር አለ ኤርሚያስ የትንቢተ ኤርሚያስ ላይ ምንም የሚናገረው ነገር አለ ኢትዮጵያዊ መልኩን መቀየር እንደማይችል ነብር ጅንጉርጉርነቱን መቀየር እንደማይችል እናንተ ክፉ መስራት የለመዳችሁ ሰዎች እንዴት ነው መልካምን ስራ መስራት የምትችሉ ይላችኋል። ምንድነው ይያለ ያለው አንተ ኃጢያተኛ የሆንክ ሰውዬ እንዴት ነው በራስ አቅም ራስን ጻድቅ ማድረግ የምትችል ሆነና ህግን በመጠበቅ ጻድቅ መሆን አንችል። አንደኛ የህግ አላማ እሱ እንዳልሆነ አውርተናል። ከዛ ባለፈ ግን በምንም አይነት መንገድ ራሳችን በራሳችን መለወጥ አንችልም። ምክንያቱም ኢትዮጵያዊ ጅንጉርጉር ኢትዮጵያዊ መልኩን መቀየር እንደማይችል ሁሉ ነብርም ጅንጉርጉርነቱን መቀየር እንደማይችል ሁሉ እኛም እንደማንችል እግዚአብሔር ቃል ይነግረናልና እሺ ኃጢአተኛ መሆናችንን አወራን። እግዚአብሔር ፍርድ በእኛ አናት ላይ እንደሆነ ተናገረን። ራሳችን መለወጥ እንደማንችል አወራን። ህግን በመጠበቅ መጽደቅ እንደማንችል አወራን። ስለዚህ ምን እንሆንሽ እንዴ? ተስፋችን ምንድነው? ተስፋችን የምር ተስፋ የሚያስቆርጥ መልእክት ስለሆነ ማለት ነው። ሉክ ራሱን ከድሮ ጀምሮ ለተሰይ አንድ ሰው ይሄን ኢቭን ፖድካስት የሚሰማ ሰው ከድሮም ጀምሮ ሊሆን ይችላል፣ በቅርብም ሊሆን ይችላል። የእግዚአብሔርን ህግ እየተከተለ ራሱን ለማዳን የሚሞክር ሰው ተስፋ የለውም ይላል ነው። ማንንም ሰው ተስፋ የለውም። የፈለገ ብትጥር፣ የፈለገ ብትደክም፣ ቃሉን የፈለገ ብታጠናና ህግጋቶችን ተጠንቅቀ የዘላለም ህይወት በእነሱ ለማግኘት ብትሞክር ጋንብ ነው መጋበው ይላል መጽሐፍ ቅዱስ። ይሄ በጣም ተስፋ የሚያስቆርጥና በጣም የሚያስደነግጥ መልእክት ነው። ማንንም ተስፋ የለውም። አሁን ለጠየቀው ጥያቄ ምንድነው ተስፋችን? ክርስቶስ ብቻ። ተስፋችን የወንጌል መልእክት ነው። ወንጌል ደግሞ ማነው? ክርስቶስ ራሱ ነው። ካለንበት ቁጣ፣ አናታችን ላይ ካለው የእግዚአብሔር ቁጣ አንድም ሰው ማምለጥ አይችልም። ሁሉም ኃጢአተኛ ስለሆነ የዘላለም ሞት ይገባዋል። እግዚአብሔር ደግሞ ጻድቅ አምላክ ስለሆነ ትክክለኛ ፍርድን፣ ትክክለኛ ቅጣትን ያስተላልፋል። ሶ ህግን በመጠበቅ አንድም ሰው መዳን አይችልም። ህግን በመጠበቅ የዘላለም ህይወት አንድም ሰው ማግኘት አይችልም። ከዚህ ቁጣ ደግሞ መልካምን ስራ በመስራት ራሱን ማስመለጥ የሚችል አንድም ሰው የለም። ታዲያ ተስፋችን ምንድነው? ክርስቶስ ብቻ ነው። ክርስቶስ በዚህ ምድር ላይ ሉክ እግዚአብሔር እኮ በኃጢአታችን አልተወንም። በጣም እኛን ከመውደዱ የተነሳ ምን አንደኛ ልጁን ዮሐንስ 3:16 ላይ እንደሚናገረው አንደኛ ልጁ ለኛ አሳልፎ ሰጠ። ክርስቶስ በምድር ላይ በነበረ ጊዜ እኛ እንኖር ልንኖር ይገባ የነበረው ኑሮ ኖረልን። ክርስቶስ በፍጽምና ነው ለኖረው ህግን እንዳልጠበቀ በፍጽምና የራስን ቃል እየፈጠርክ ነው ተግን ማለት ክርስቶስ በፍጽምና ኖረልን። ሶ እኔ ልጠብቅ የሚገባውን ህግ እያንዳንዱን እሱ ተጠበቀልኝ። እኔ ልኖር የሚገባውን ኑሮ እንዳለ እሱ ኖረልኝ። እሱም ብቻ አይደለም እኔ ሞት ቅጣት ነበር ያል የሚገባኝ ክርስቶስ በመስቀል ላይ ሞቴን ወሰደው። የኔን ቅጣት የዘላለም ሞት የነበረውን ክርስቶስ በመስቀል ላይ ቅጣቴን ተቀበለልኝ። ደሙን ለኔ አፈሰሰ። በመስቀል ላይ ለኔ ሞትን ሞተልኝ። ከዛ ምን ክርስቶስ እንደተቀበለ መጽሐፍ ቅዱስ ይናገራል። ግን ሞቶን በዛው አልቀረም፣ በሶስተኛው ቀን ከሙታን ተነሳ ይላል መጽሐፍ ቅዱስ ሲናገር። ይሄን ባመንኩ ጊዜ እምነቴን ከመልካም ስራዬ ላይ አንስቼ ህግን ከመጠበቅ ላይ አንስቼ በተሰቀለው ኢየሱስ ክርስቶስ ላይ ብቻ ባረኩ ሰዓት እምነቴን እሱ ላይ ብቻ ባረኩ ሰዓት የዘላለም ህይወትን አገኛለሁ። እግዚአብሔር አዲስ ልብ ይሰጠኛል። እግዚአብሔር በክርስቶስ በኩል ከኔ ጋር ይታረቃል። ከጨለማ ወደ ብርሃን አልፋለሁ። ከገሃነም ወደ ገነት፣ ከሞት ወደ ህይወት፣ ከእርግማን ወደ ብሌሲንግ ወደ በረከት እሻገራለሁ። ይሄ ሁሉ የሚሆነው በእኔ መልካም ስራ አይደለም፣ በእኔ ህግን የመጠበቅ ብቃት አይደለም። የእግዚአብሔር ጸጋ በክርስቶስ በኩል የፈሰሰልኝን በመስቀሉ ስራ ላይ ያለውን ስራ ሳምን ብቻ ነው። ኢሳያስ 53 እናወራ። ምንድነው መስቀል ላይ የሆነው? እንዴት ነው ከእግዚአብሔር ቁጣ ማምለጥ የምችለው ብለን ስንጠይቅ መጽሐፍ ቅዱስ አንድ መልስ ብቻ ይሰጠናል። በእርግጥ እርሱ
ደዌያችንን ወሰደ ህማማችንንም ተሸከመ እኛ በእግዚአብሔር እንደተመጣ እንደተከፈም እንደተሰቃየም ቆጠረው ነገር ግን እርሱ ስለመተላለፋችን ተወጋ ስለበደላችን ደቀቀ በርሱ ላይ የወደቀው ቁጣት ለኛ ሰላምን አመጣልን ምንድነው መልእክቱ አንተ ኃጢአተኛ ነህ አንተ በደለኛ ነህ ህግን በመጠበቅ መዳን አትችልም ራስን በራስ መለወጥ አትችልም እግዚአብሔር ጻድቅ ነው የኃጢአት ደሞዝ ደግሞ ሞት ነው እግዚአብሔር ደግሞ እሱን ይሰጣል ስለዚህ እንዴት መዳን እንችላለን ስትል ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ ብታምን እርሱ ስላንተ እንደሞተ እሱ አንተ መቀበል የሚገባህን የዘላለም ቁጣ የዘላለም ፍርድ ሞትን እንደተቀበለ ብታምን የዘላለም ህይወት ታገኛለህ ቀደም እንዳነሳው ደግሞ በእግዚአብሔር ፊት ምን ቆም በጽድቅ ያስፈልገናል አይደለ እሱን ደግሞ ያስገኘልን ማን ነው እሱም እንደገና ክርስቶስ ነው እኛ መኖር የሚገባንን ፍጹም ህይወት ስለኖርልን ከሱ የተነሳ በእግዚአብሔር ፊት ምን ቆም በጽድቅ እናገኛለንና አንዴ ተስሎንቄ ምዕራፍ 1 ቁጥር 10 ላይ እናንብበው ደግሞም ከሙታን ያስነሳውን ከሰማይ የሚመጣውን ልጁን ከሚመጣውን ቁጣ የሚያድነን ኢየሱስ እንዴት እንድትጠባበቁ ይነግራቸዋል አላ ምንድነው ሐሳቡ ከሚመጣው ቁጣ ሊገለጥ ካለው ቁጣ ሊያድናችሁ የሚችል አንድና አንድ ብቻ ነው እርሱም ማነው ኢየሱስ ክርስቶስ ብቻ ነው ጳውሎስም አንዴት መልእክቱን የሚያስተላልፍልን ክርስቶስ የመጣው ምን ኃጢአተኞችን ለማዳን ነው ኃጢአተኝነታቸውን የተረዱ በራሳቸው ላይ ተስፋ የሌላቸው ሰዎችን ለማዳን ኢየሱስ ወደ ምድር መጥቷል ይለናል ኤግዛክትሊ ሰይጣን ምንድነው የሚጠቀመው ህግን የተጠቀመ የሰው ህሊናን ይከሳል ህግ ከሳሽ ስለሆነ ማለት ነው ስለዚህ በብዛት ሰው የወንጌልን መልእክት ራሱ ሲሰማ ምንድነው ኢቭን ሰምቶ ራሱ መቀበል ይከብደዋል እንዴት ነው በነጻ ልድን የምችለው እኔ እኮ እግዚአብሔር ያስቀመጠውን ህግጋት እየፈጸምኩ ያለው ሰው አይደለሁም እኔ የዘላለም ህይወት አይገባኝም ከአቅም በላይ ይሆንባቸዋል ብዙ ሰዎች ይሄን ለመቀበል እውነት ነው ከአቅም በላይ የሆነ ነው ነገር ማለት የወንጌል መልእክት እኛ ካልኩሌት አድርገን አስበን መንገባበትም ነገር አይደለም የነጻ በነጻ የተሰጠን ጊፍት ነው የእግዚአብሔር ስጦታ ነው ለኛ በክርስቶስ በኩል የተሰጠ ህግ የፈለገ ቢል ሰይጣን የፈለገ ህሊናችንን ቢከስ እግዚአብሔር እኔ በክርስቶስ በኩል መሪያቸዋለሁ ይላል ነው እግዚአብሔር እኔ አንደኛ ልጅ ልከዋለሁ ይላል ክርስቶስ ተፈጸመ አለ እንዴ እኔ ምን ልስራ ታደከ ምንም እኮ አይጠበቅም ከኔ ከዚህ በኋላ ክርስቶስ በመስቀል ላይ ተፈጸመ አለ ምን የእናንተ ኑሮ እኔ ኖሬዋለሁ እናንተ መጠበቅ የነበረባችሁን ህግ እኔ ጠብቄዋለሁ ቅጣታችሁን እኔ ወስጄዋለሁ እዳው ሙሉ ለሙሉ ተከፍሏል ስለዚህ ከዚህ በኋላ ለመዳን እኔ በክርስቶስ ማመን ብቻ ነው የሚጠበቅብኝ እኔ መስራት ሳይሆን በክርስቶስ ብቻ ማመን ነው ለምን እዳዬን እሱ ከፍሎታል እሱ ተፈጸመ ብሏል ከዚህ በኋላ እኔ ምንም የምሰራው ነገር የለም ስራዬን ክርስቶስ ራሱ እንዳለ ፈጽሞታል ሶ የፈለገ ህግ ቢከሰን የፈለገ ሰይጣን ጆሮአችን ውስጥ ሁሌ እየመጣ እኛ እንደማረባ ኃጢአተኛ እንደሆነን ቢነግረን ክርስቶስ ግን ማለት እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ ብሏል ሸክማችሁን ከእናንተ አራግፋለሁ ቀበላለሁ ብሏል ክርስቶስ የዘላለም ህይወት ሊሰጠን ዛሬም ኑ ወደ እኔ ያለ ነው መልካም ስራችሁን ትታችሁ ኑ ህግን መጠበቅ ትታችሁ ኑ በእኔ እመኑ የዘላለም ህይወት እኔ እሰጣችኋለሁ ይላል ያወራክ ነበር አሁን አይደለ መዳን በእምነት ብቻ እንደሆነና ይህስ እምነት ከኔም ይሆን ነው መዳን በንሳ እንደሆነ አውርተናል ንሳ ሳንገባ መዳን ከፊታችን ከኃጢአት ሳናዞር ድነት እንደማናገኝ እያወራን ነበርና ይህስ እንዴት ነው ሊሆን የሚችለው መጽሐፍ ቅዱስ አንደኛ ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ በሁሉም የጸጋ ተሰጣችኋል ምንድነው ያለ ያለው ስለ ክርስቶስ መከራ እንድትቀበሉ ብቻ ሳይሆን የተሰጣችሁ አሚን እንድታምኑ ብቻ ሳይሆን የተሰጣችሁ መከራም እንድትቀበሉ ነውና ምንድነው የሚሰጠን ኢምፕሊኬሽን እምነትም ከእግዚአብሔር የተሰጠ ጸጋ ነው ምንድነው ጸጋው በእምነት አድኗቸዋል ይህም ምን የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም ይለናልና እምነትም ንስሐም የሚመጣው ከማን ነው ከአንዱ ከእግዚአብሔር ብቻ ነውና እግዚአብሔር ያለን አማራጭ እግዚአብሔር ብቻ ነው ያለን ተስፋ እግዚአብሔር ብቻ ነው ወደ እግዚአብሔር መጮ ነው እግዚአብሔር እንዲያድነን እኛ ኃጢአተኛ የሆነን ይቅር እንዲለን ኢየሱስ እንዲያድነን መለመን ብቻ ነው ያኔ ደግሞ እግዚአብሔር ያድናል ምክንያቱም መጽሐፍ ቅዱስ ሲናገር እርሱ በእርሱ የሚያምን ምን አያፍርም ይለናል ሮሜ ምዕራፍ 9 ላይና ምንድነው ይያለን ያለነው እግዚአብሔር እንዲያድናችሁ የምትታመኑት ከሆነ እግዚአብሔር አያሳፍራችሁ በፍጹም አያሳፍራችሁ እግዚአብሔር ልጁ ያረጋችኋል ከራሱ ጋር ያስታርቃችኋል ከዘላለም ቁጣ ከራሱ ፍርድ ያድናችኋል ኤግዛክትሊ ብዙ ሰው በህሊና ቀውስ ውስጥ ነው የሚኖረው አሁን ይሄ ለምንድን ነው ቀደም ዳ ህግ ከሳሽ ነው ህግ ሁሉ ጊዜ በቂ የሆነ ስራ እንዳልሰራ ማትረባ እንደሆን ኃጢአተኛ እንደሆን ተስፋ እንደሌለ ሞት እንደሚገባ ተስፋ እንድትቆርጥ ነው የሚያደርገው ህግ ሁሉ ጊዜ ከዚህ የተነሳ የሰው ህሊና ታውቆ ነው የሚኖረው የህሊና ሰላም ማግኘት የምንችለው የኃጢአትን ይቅርታ ስናገኝ ብቻ ነው ሰው ኃጢአቱ ይቅርታ ካልተደረገለት ሰው የኃጢአትን ስርየት ካላገኘ ሰው ኃጢአቱ በእግዚአብሔር ደም ካልታጠበለት በስተቀር ከቶውኑ ሰላምን ላገኝ አይችልም ነገር ግን እኛ ምንም ማለት ኃጢአተኞች ብንሆን እግዚአብሔር ክርስቶስ ለኛ ደሙን አፍስሷል ይህ ደም ምን
ከኃጢአት ሁሉ ያነጻቸዋል ያላለ የክርስቶስ ደም ከኃጢአት ሁሉ ያነጻል የፈለገ ድግድግ ጫላማ ውስጥ ብንሆን የፈለገ በኃጢአት ተጨመላልቀን ያለንም ቢሆን ተስፋ አለ አሁንም ክርስቶስ ተስፋችን ነው ክርስቶስ ካለንበት የኃጢአት ስራት ኤኒታይም ሊያላቀን ይችላል የእግዚአብሔር ጸጋ ካለንበት ኃጢአት በላይ ነው ያ ኤግዛክትሊ ኢቭን እንደምን ኃጢአት በበዛ መጠን ጸጋው በዛ ይላል አይደል መጽሐፍ ቅዱስ ሲናገር የእግዚአብሔር ጸጋ ተትረፍርፎ ነው ለኛ ያለው እኛ ግን መልካም ስራችን ትተን ህግ መጠበቅ ትተን ራሳችንን ማዳን እንደማንችል በመረዳት ወደ አንዱ አዳኝ ወደ ሆነው ወደ ኢየሱስ ክርስቶስ ብቻ እንጩ እሱ ካለንበት ስራት ነጻ ያወጣናል ሁለት ክስ እናንብብን አንጨርስ ዮሐንስ ምዕራፍ 3 ቁጥር 36 ላይ በወልድ የሚያምን ሁሉ የዘላለም ህይወት አለው ማለትም በኢየሱስ የሚያምን ሁሉ የዘላለም ህይወት አለው በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይሆናል እንጂ ህይወትን አያይም ይለናል አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም ሉክ አሁን የነገርናችሁን የመዳን ወንጌል ሊያድነን የሚችለው ይሄ ወንጌል ብቻ ነው ይሄንን ወንጌል ችላ ምንል ከሆነ የባሰ ፍርድ ነው የሚጠብቀን የባሰ ቅጣት ነው የሚጠብቀንና ከኃጢአታችን ሊያነጻን ወደሚችለን ከእግዚአብሔር ጋር ሊያሳርቀን የሚችለን ወደሚችለን ወደ እግዚአብሔር እንሩጥ እሱ የዘላለም ህይወት ይሰጠናል ስለዚህ የፓስተሩ ሐላፊነት ይሄ ነው ማለት ነው አይ ቲንክ ማስተላለፍ ፈልግነው ማለት ኤግዛክትሊ ከዚህ ፍት እንደውም ሜቢ ከዚህ ፍት ፖድካስት ላይ አንስተይተኛው ላይ እንደሆነ አላውቅም ብቻ ስናወራ ነበር የእቴ ልጆች ባይብል ስታስጠና ብዬ ነገር ያለው አለ የአራት አመት እና የሰባት አመት ልጆች ጳውሎስ ሐዋርያ ስራ አብረን ያጠናን ነበርና ከ14 15 16 19 ስታጠና ምንድነው የምታገኘው 20 ቤትም አክቹአሊ ታገኛለህ ጳውሎስ በመኩራብ እየገባ በተለያዩ ቦታዎች እየሄደ በገበያ ቦታ እየሄደ ወንጌልን ሲናገር ተሰማል ስለ ክርስቶስ ሲናገር ነበር ይከራከራቸዋል ያስረዳቸዋል ያሳምናቸዋል ይላልና የቴሌቪዥን ብሎ ጠየቀኝ ጳውሎስ ሌላ መናገረው ነገር የለውም ወይ ጳውሎስ ሌላ የሚያስተምረው ነገር የለውም አለ በጣም ገረመኝ ይሄን ኖቲስ ማድረጉ ምክንያቱም ተደጋግሞ የሚመጣ መልእክት ነበርና ምናልኩት እኛ ምን እናገረው ሌላ የተሰጠን መልእክት የለም አደራችን አንድና አንድ ነው እሱ ምንድነው የወንጌል መልእክት ነው ወደ ዓለም ሁሉ ሂዱ ምን ህዝብን በወል መንፈስ ቅዱስ ህዝቡን በወል መንፈስ ቅዱስ ያጠመቃችሁ ደቀ መዛሙርቴ አድርጓችሁ ነው የሚለው በየሄድንበት የተለያየ መድረክ ሊሆን ይችላል የተለያየ ቦታ ሊሆን ይችላል ቤት ሊሆን ይችላል ትንሽ የባይብል ስተዲ ሊሆን ይችላል ትልቅ ባይብል ስተዲ ትላልቅ ቸርቾች መልእክታችን አንድና አንድ ነው እሱም የተሰቀለው ክርስቶስ ጳውሎስ ለዛ ነው አንተ እንደውም ቅድም ሜንሽን ስታደርገው ነበር እኛ ግን የተሰቀለውን ክርስቶስ ብቻ እንሰብካለን ለምን በስብከት ሞኝነት ለማዳን እንደዛ ይላል እዛው ጋር በስብከት ሞኝነት ለማዳን ፈለገ እግዚአብሔር ይላልና እኛ ቃሉን በተናገርን ቁጥር ደጋግመንም መናገር ያለብን እሱ መልእክት ስለሆነ የወንጌል መልእክት በተናገርን ቁጥር አሁን ስናብራራ የነበረው ነገር እንዳለ እግዚአብሔር ሰውን ዳግም ይወልዳል ስለዚህ ማስተማር አለበት ስንል ወደ ለማስተማር ትጉ መሆን አለበት ስንል የፈለገውን ነገር ወጥቶ ማውራት ሳይሆን ይሄኛው የወንጌልን ቃል ሁሉ በትጋት ማስተማር አለበት የሚለው ነው ለማስተላለፍ የፈለገው ስለዚህ የተሰቀሉ የክርስቶስ ወንጌል ሰባኪዎች ብቻ እንድንሆን እግዚአብሔር ይርዳን አሜን በቀጣይ እንገናኛለን እንደገና እስከምንገናኝ ድረስ ግን እግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን